ሰላም ጤና ይስጥልኝ ወድና የተከበራችሁ የዚህ ቻናል ተከታታዮች እንደምን አላችሁ? ይህ የ7ኛ ክፍል ባዮሎጂ ዩኒት 4 ፕላንትስ የሚለው ቶፒክ ሲሆን በዚህ ቪዲዮ የዚህን ዩኒት የመጀመሪያ ክፍል ይዤላችሁ ቀርቤያለሁ። እንግዲህ ይህ ዩኒት በዋናነት ሁለት ቶፒኮችን ይዟል። ያ ማለት ሜን ኮንተንቶች ልላችሁ ፈልጌ ነው። የመጀመሪያው ዳይቨርሲቲ ኦፍ ፕላንትስ የሚል ሲሆን ሁለተኛው ደግሞ ፍላወሪንግ ፕላንትስ የሚል ይሆናል ማለት ነው። እንግዲህ ዳይቨርሲቲ ኦፍ ፕላንትስ የሚለው እጅግ በጣም ሾርት የሆነ ነገር ነው ያለው። በጣም ሰፊ የሚባለው ግን ፍላወሪንግ ፕላንት የሚባል ክፍል ነው ማለት ነው። እንግዲህ በዚህ ቪዲዮ ዳይቨርሲቲ ኦፍ ፕላንትን እና የተወሰነውን ፍላወሪንግ ፕላንት ከሚለው ውስጥ የተወሰነውን ክፍል የምናይ ነው የሚሆነው ማለት ነው። ከዚህ በፊት እንግዲህ ዩኒት 3 ላይ ሂውማን ባዮሎጂ ኤንድ ሄልዝ በሚለው ቶፒክ ውስጥ ማለት ነው የተለያዩ ነገሮችን ስናይ ነበረ። በዋናነት ስለ ስካላተል ሲስተም፣ መስኩላር ሲስተም እና ሂውማን ደንቴሽን የሚሉ ነገሮችን ስናይ ነበረ። ስካላተል ሲስተም ታይፕስ ኦፍ ስካላተል፣ ፓርትስ ኦፍ ስካላተል እንዲሁም መስል ላይ ደግሞ ታይፕስ ኦፍ መስል የሚሉ ነገሮችን አይተናል። ሂውማን ደንቴሽን ደግሞ ስለ ደንቴሽን ምንድነው በዋናነት ስለ ጥርስ ማለት ነው። ደንቴሽን ማለት በአጭሩ ዘ ዴቨሎፕመንት ኤንድ አሬንጅመንት ኦፍ ቲዝ ኢን ዘ ማውዝ የሚል ነገር አይተናል። ከዛ በተጨማሪ ደግሞ ስካላተል ሲስተም እና መስኩላር ሲስተምን ጤናቸውን ለመጠበቅ ሶስት መሰረታዊ ነገሮችን ማድረግ እንዳለብንም ያስረዳል። በዋናነት ፊዚካል ኤክሰርሳይሶችን መስራት፣ ባላንስድ የሆነ ዳይት መመገብ እንዲሁም በቂ የሆነ እረፍት ማግኘት የሚሉ ነገሮችን ስናይ ነበረ ማለት ነው። በዛሬው ቪዲዮ ደግሞ የምናየው ፕላንት ባዮሎጂን ነው። እንግዲህ ስለ ፕላንት ዲቴል ነገር ነው የምናይ ማለት ነው። ቀጥታ ወደ ቪዲዮ እናልፋለን። ከዛ በፊት ለቻናሉ አዲስ ከሆናችሁ ላይክ፣ ሰብስክራይብ ማድረጋችሁን እንዳትረሱ። እንዲሁም ሀሳብ አስተያየት ካላችሁ ደግሞ ኮሜንት ሴክሽን ላይ ብታስቀምጡልኝ ይደርሰኛል። መልካም ቆይታ ተመኘው። አብራችሁ ቆዩ። መጀመሪያ ላይ የምናገኘው እንግዲህ ኢንትሮዳክሽን ፓርት ነው። Plants are essential for our survival because they produce our food. ኦኬ እንግዲህ እኛ ሰዎች ሰርቫይቭ ለማድረግ በዋናነት የምንመገባቸው ፕላንቶችን ነው። አይዘር ዳይሬክትሊ ኦር ኢንዳይሬክትሊ ሊሆን ይችላል። እዚህ ላይ መረዳት ያለባችሁ ዳይሬክትሊ የምንመገበው ግሬን ሊሆን ይችላል፣ ቬጂቴብል ፍሩት፣ ኦኬ ጥራጥሬዎችን፣ የጓሮ አትክልት ወይም የባጭሩ አትክልት የምንለው ፓርት ወይም ፍራፍሬ ፍሩትስ የሚሉ ነገሮችን ዳይሬክትሊ ልንመገብ እንችላለን። ኢንዳይሬክትሊ ግን እንዴት ነው የምንመገበው ካል አኒማልሶችን በመመገብ ያ ማለት ለምሳሌ የሆነ አኒማል እኛ ስንመገብ ላይክ ለምሳሌ ጎት ሊሆን ይችላል ወይም ሺፕ ሊሆን ይችላል ወይም የበሬ ስጋ፣ የበግ ስጋ፣ የፍየል ስጋ ሊሆን ይችላል። ያ በሬ ወይም ያ በግ የተመገበው ምንድን ነው? ፕላንትን ነው። ስለዚህ ኢንዳይሬክትሊ እኛ ምን እያደረግን ነው ማለት ነው? ፕላንትን እየተመገብን ነው ማለት ነው። አይዘር ዳይሬክትሊ ኦር ኢንዳይሬክትሊ ለፉድ ሶርስነት ያገለግሉናል ማለት ነው ፕላንቶች። እንግዲህ plants also serve as a source of medicine, cosmetics, perfume, paper, for making shelter or house, fuel and other many products. በጣም ብዙ ነገሮችን መዘርዘር እንችላለን። ፕላንቶች ለኛ የሚሉት ውለታ እጅግ በጣም ሰፊ ነው። ኦኬ ለምሳሌ ኮስሞቲክስ የሚባሉ ነገሮችን ከሽቶ ጋር የተገናኘ ነገር ለመስራት፣ የተለያዩ መድኃኒቶችን ለመቀመም ሊሆን ይችላል፣ ወረቀት ለማዘጋጀት፣ ቤት ለመስራት፣ ለማገዶነት፣ ለተለያዩ ነገሮች እንጠቀማቸዋለን ይለናል ማለት ነው። ኦኬ plants are multicellular organisms with the ability to produce their own food by the process is called photosynthesis. photosynthesis እንግዲህ ከዚህ በፊት የማታውቁት ሆነ ግሪን ፕላንቶች ምግባቸውን የሚያዘጋጁበት ፕሮሰስ ነው። ያ ማለት የፕላንት ሴል ላይ ክሎሮፕላስት የሚባል አለ። ክሎሮፕላስት ውስጥ ደግሞ ክሎሮፊል የሚባል ነገር አለ። ግሪን ፒግመንት ነው። የፀሐይ ብርሃንን አብዞርብ የማድረግ ካፓቢሊቲ ያለው ማለት ነው። እሱን አብዞርብ ካደረገ በኋላ ምን ያደርጋል ማለት ነው? ካርቦን ዳይኦክሳይድን በመጠቀም ምግቡን ያመርታል ማለት ነው። ስለዚህ እነዚህ ምግባቸውን የሚያመርቱ ነገሮች ምን ይባላሉ? አውቶትሮፍስ እንላቸዋለን። ፕላንቶች ሊሆኑ ይችላሉ ወይም ሰም ባክቴሪያዎችም አሉ ምግባቸውን የሚያዘጋጁ ማለት ነው። በአጭሩ የራሱን የሆነ ምግብ የሚያዘጋጅ ከሆነ የሆነ አካል we call them autotrophs እንላቸዋለን ማለት ነው። በሌሎች ደግሞ ዲፔንድ ሆነው ለምሳሌ እኛ ሰዎች አለን። እኛ ሰዎች በእጽዋቶች ዲፔንድ ሆነን ነው የምንኖረው። የእጽዋቶች ያዘጋጁትን ምግብ ነው የምንበላ። ስለዚህ ምን እንባላለን? እኛ ሄትሮትሮፍስ እንባላለን ማለት ነው። አውቶትሮፍስ፣ ሄትሮትሮፍስ። ወይም አውቶትሮፎች ደግሞ ሌላ ምን ስም አላቸው? ፕሮዲውሰር ይባላሉ። ፕሮዲውሰር ማለት ምግብ አዘጋጅቶች ማለት ነው። they have a cellulose cell wall and store their food as starch. ኦኬ ሴሉለስ እንግዲህ ሴል ዌል የሚባለው ክፍል ለማዘጋጀት ነው የሚያገለግለው።
ኦኬ ስለዚህ ምግባቸውን ደግሞ የሚያዘጋጁት በምን ፎርም ነው? ስታርች በተባለ ኢንሶሉብል የሆነ ሱጋር። ኦኬ ስለዚህ በዚህ ፎርም ምግባቸውን ያዘጋጃሉ ማለት ነው። most of the time ፎቶሲንቴሲስ የሚካሄድበት ቅጠል ላይ እንደሆነ ማወቅ መቻል አለባችሁ። ሌላው ደግሞ have you ever tried to classify plants around you? ፕላንቶችን ክላሲፋይ ለማድረግ ሞክራችሁ ታውቃላችሁ? Okay, well, you may look outside and observe plants around you. You will observe that they appear in different size, form, and color. Okay? አሁን ወደ ውጭ ወጣችሁ የሆኑ ፕላንቶች ብትመለከቱ እጅግ በጣም ብዙ አይነት ፕላንቶችን ልታዩ ትችላላችሁ። በሳይዛቸው ሊሆን ይችላል፣ በፎርማቸው ሊሆን ይችላል፣ ኦር በከለራቸው ሊሆን ይችላል ማለት ነው። It is true that plants show a great diversity. They include living organisms from a very small to big tree. They differ in the type with no flower and with flower. አሁን አንዳንድ ፕላንቶችን አይታችሁ ተሆነ ፍላወር ያላቸው አሉ፣ አንዳንዶች ደግሞ ፍላወር የሌላቸው ፕላንቶችን ልታዩ ትችላላችሁ። Up to now, about 350,000 different species are identified and studied by botanists. ቦታኒስት እዚህ ላይ ምንድነው? ሳይንቲስት who studies about plant ነው። ስለ ፕላንት የሚያጠና ሳይንቲስት we call it ቦታኒስት እንለዋለን። እንግዲህ ቦታኒዎች ባጠኑት መሰረት ወደ 350,000 የሚደርስ የፕላንት ስፒሺስ ወይም ዝርያ እንዳለ ያመለክታል ማለት ነው። they are distributed from top of the big mountain to the desert. ያ ማለት ከከፍተኛ ቦታ ይዞ እስከ ዴዘርት ድረስ እንግዲህ እነዚህ 350,000 የሚደርሱ የፕላንት ዝርያዎች ተሰራይተው ነው የሚገኙት ማለት ነው። ሌላው ደግሞ flowering plant makes about 80% of all known plants. 80% ይዛሉ እንግዲህ ፍላወሪንግ ፕላንት አባቢ የምንላቸው አበባ ያላቸው ፕላንቶች 80%ቱን የፕላንት ዝርያ ይዛሉ ማለት ነው። These plants have flowers as their organ for sexual mode of reproduction. The flowering plant produce seed and fruit. አሁን flowering plant እና non flowering plant የምንለይበት ነገር flowering ፕላንቶች ምን አላቸው? አበባ አላቸው። አበባው ለምንድነው የሚያገለግለው? ለሴክሹዋል ሞድ ኦፍ ሪፕሮዳክሽን ወይም ለመራቢያ ነው ማለት ነው። ስለዚህ ፍላወር አላቸው ማለት ምን ያፈራሉ ማለት ነው? ሲድ። ያ ማለት ፍሬና ዘር የሚባል ነገር ያፈራሉ ማለት ነው መጨረሻ ላይ። On the base of their seeds there are two major groups of flowering plant, namely the monocot plants with seeds made up of a single cotyledon and dicot plants with seeds consist of two cotyledon. አሁን ሞኖኮት እና ዳይኮት ምን ማለት ነው? ባላንድ ክክና ባለ ሁለት ክክ ስል ምን ማለት ነው? እዚህ ጋር ለምሳሌ ባቄላን እንውሰዱ እና ገብስ ወይም የስንዴ ዘር ውሰዱ። ስለዚህ ባቄላን ብታዩት ከላይ ያለውን ግርባቡን ስታስወግዱት ወይም ከቨሩን ለሁለት ይከካል ወይም ሁለት ክክ አለው። በተመሳሳይ አተር፣ ምስር የመሳሰሉ ነገሮችን ብታዩ ሁለት ክክ ነው ያላቸው፣ ዳይኮት ይባላሉ እነዛ። አንድ ክክ ያለው ደግሞ ለምሳሌ ለሁለት ሊሰነጠቅ የማይችል ዘሩ ለሁለት ሊሰነጠቅ የማይችል ገብስን ብትወስዱ አንድ ነው ያለው፣ የስንዴ ዘርን ብትወስዱ አንድ ነው ያለው። ኦኬ እነዚህ ሞኖኮት ይባላሉ ማለት ነው። In this unit you will begin studying plant biology. You will examine the diversity of plant together with the characteristics of non-flowering and flowering plant. You will also identify the part of flowering plants and their function. እንግዲህ በዚህ ዩኒት ውስጥ በዋናነት የምናየው እንግዲህ ፕላንት ባዮሎጂ የሚለውን ይሆናል። በዋናነት ፍላወሪንግ እና ነን ፍላወሪንግ ፕላንትን ኮምፔር ኤንድ ኮንትራስት በማድረግ እንዲሁም ደግሞ የፕላንት ፓርቶችን እንዲሁም ፋንክሽናቸውን የምናይ ይሆናል ማለት ነው። የመጀመሪያው ቶፒካችን ዳይቨርሲቲ ኦፍ ፕላንትስ ይለናል። So ምን አለን? ዳይቨርሲቲ ኦፍ ፕላንትስ what are the general characteristics of plants? Basically, plants are a group of living organisms that prepare their own food. Most of them live on land. They include different types of organisms with a large number of non-living species. እንግዲህ basically plant የሚባሉት እጅግ በጣም ትልቅ group of organism ነው። ስለዚህ
እንዳጠቃላይ የሆነ ጀነራል ባህሪውን ስናይ ምን ይዛል ማለት ነው። በግራውንድ ላይ ወይም ላንድ ላይ ነው የሚገኙት ብዙ ፕላንቶች most of them live on land ነው የሚለን። በሌላ በኩል ደግሞ ምግባቸውን የሚያዘጋጁ ናቸው ወይም ምን ብለናቸዋል? አውቶትሮፍስ ወይም ፕሮዲውሰር ይባላሉ። ጀነራል ካራክተሪስቲክሳቸው ማለት ነው። ላርጅ ግሩፕ ኦፍ ሊቪንግ ኦርጋኒዝም ውስጥም ይመደባሉ ማለት ነው እንግዲህ ፕላንቶች ማለት ነው። ሌላው ደግሞ do plants appear in different size ይለናል። okay when we look at plants living around us, yes they exist in different size በተለያየ ሳይዝ ነው የሚገኙት ከትንሽ የፕላንት እስከ ትላልቅ ድረስ አለ። okay some of them appear as big tree and some looks very small like moss less than 7 cm in its height and grass አሁን ግራስ እና ሞስ የሚባሉት ወይም ሞስ ማለት እዚህ ጋር የድንጋይ ሸበቶ ማለት ነው። ወይም ድንጋይ ላይ ታችሁ ከሆነ የሆነ ሸበቶ ነገር ይበቅላል ድንጋይ ላይ ያ ምን እንለዋለን? ሞስ እንለዋለን ማለት ነው። ከ7 ሴንቲሜትር በታች የሆነ ሄይት ያለው ነው ማለት ነው። ኦኬ እዚህ ጋር እንግዲህ ሞስ ማለት ይሄ ነው። እንደምታዩት እጅግ በጣም ትናንሽ የሚባሉ የእጽዋት ክፍሎች ናቸው። እዚህ ጋር ደግሞ ትላልቅ የሚባል ትሪዎች አሉ ማለት ነው። እንግዲህ ከትንሹ እስከ ትልቁ ድረስ ይይዛል ማለት ነው። እዚህ ጋር የሆነ ኬተርሞች አሉ እነሱ እናያለን። ሞሰስ ምንድነው? A small non-flowering plant with leafy-like structure and which commonly grow in moist place closely packed together ይለናል። እርጥበታማ ቦታ ላይ ነው ብዙ ጊዜ የሚበቅሉት፣ ግን በዋናነት ለመረዳት ይረዳን ዘንድ ድንጋይ ላይ የሚበቅል የድንጋይ ሸበቶ የምንለው ማለት ነው። እዛ አካባቢ ላይ ነው የሚበቅለው ብዙ ጊዜ በጣም ክሎዝሊ ነው የሚበቅሉት ማለት ነው። እንግዲህ ስዕሉ ላይ ማየት ትችላላችሁ። እዚህ ላይ በጣም ኮምፓክት የሆነ ነው፣ በጣም የተጠጋጋ ማለት ነው። ሌላው ደግሞ ፈርን የሚባል አለ። አሁን ፈርን leafy non-flowering plant with an underground stem with roots from which leaves or frond grow። እንግዲህ ፈርን የሚባለው ደግሞ ትሩ ሊፍ የሚባል ነገር የሌላቸው የፕላንት ዘሮች ናቸው ማለት ሊፋቸው ወይም ቅጠላቸው ትሩ አይደለም ይላል። ምናልባት እዚህ ላይ ካይለው ወደ ታች የምናይ ይሆናል ማለት ነው። ግን ልክ እንደ ሞሰስ ነን ፍላወሪንግ የሆነ ትናንሽ ፕላንቶች ናቸው ማለት ነው። ጂምኖስፐርም ነው ደግሞ ፕላንት ዛት ፎርም unprotected seed ኦኬ unprotected seed which are not covered by ovary or fruit። እንግዲህ ጂምኖስፐርም የምንላቸው እንግዲህ ምንድነው? ሲዳቸው ፕሮቴክት ያልሆነ ወይም ልባስ ወይም ሽፋን የሌለው ሲድ ያላቸው ፕላንቶች ማለት ነው። እንግዲህ ጂምኖስፐርም የምንለው ማለት ነው። ኮን የምንለው ደግሞ it is a reproductive structure which contain male and female gamete forming unit ይለናል። ኮን ማለት እንግዲህ የመራቢያ ክፍል ነው። ይሄ መራቢያ ክፍል የሴቷን ሊይዝ ይችላል። ኦቪዩል ይባላል የሴቷ፣ የወንድ ደግሞ ፖለን ይባላል ማለት ነው። ሁለቱ ባንድ ላይ ሲሆኑ ፈርቲላይዜሽን ይፈጠርና ፋይናሊ ሲድ ይይዛል ማለት ነው። ስለዚህ ኮን ይሄን ይመስላል ማለት ነው። ሌላው ደግሞ ክላሲፋይንግ ፕላንትስ ኢንቱ ፍላወሪንግ እና ፍላወሪንግ ብለን ክላሲፋይ ማድረግ ኦኬ አባቢና የማያብቡ ወይም አበባ ያላቸውና የሌላቸው ብለን በሁለት እንከፍላቸዋለን። are there different types of plants in our surrounding? አሁን በአካባቢያችን እንደዚህ የማያብቡና ቃልና አበባ የሌላቸው ፕላንቶች ወይም ያላቸው። እንግዲህ ይህን ጥያቄ ለመመለስ ከላይ እንዳየነው ኦልሞስት 80% የሚደርሰው የፕላንት ስፒሺስ ፍላወሪንግ እንደሆነ ተጠቅሷል ላይ። ቀሪው 20ዎቹ ናቸው ነን ፍላወሪንግ ማለት ነው። so plants not only differ in their size, they also vary in the presence or absence of flowers. The non-flowering plants are those plants that do not have flowers and they include mosses, ferns and gymnosperm. Okay እንግዲህ non-flowering የሚባሉት እነዚህ በዋናነት ሞሰስ፣ ፈርን እና ጂምኖስፐርም። ጂምኖስፐርም የምንላቸው non-flowering ማለት ነው፣ ባጭሩ አበባ የሌላቸው ማለት ነው። okay the flowering plant are those plants having flower as their sexual reproductive structure። እንግዲህ ለመራቢያነት የሚጠቀሙት ፍላወር ነው። ፍላወራቸው ላይ ምን አለ? የወንዱ ዘርና የሴቷ ዘር አለ። ወንደ ጽጌና ሴተ ጽጌ የሚባል ነው በአማርኛው። ስለዚህ
ያ ቦታ ወይም ፍላወር የምንለው የፕላንቱ ክፍል ለሴክሹዋል ሪፕሮዳክቲቭ ሲስተም የሚያገለግል ክፍል ነው ማለት ነው። out of 390 of known species of plants, about 352,000 species are flowering plant. እንግዲህ ከ390,000 known speciesዎች መካከል 352,000 የሚደርሱ ስፒሺሶች ፍላወሪንግ ናቸው። ወይም ከላይ ባየነው መሰረት ኦልሞስት 80% ማለት ነው 80% የሚሆነው የፕላንት ስፒሺስ ፍላወሪንግ እንደሆነ ያስረዳናል ማለት ነው። Thus, plants that use flowers for their sexual reproductive system makes the largest production of the total land plants so far identified ይለናል። እንግዲህ አበባን ለሪፕሮዳክቲቭ ሲስተም የሚጠቀሙ ፕላንቶች በዋናነት ላርጅ ኤሪያውን ይዛሉ ማለት ነው። በኦላንድ ላይ የሚገኙ ናቸው። በዋናነት 80% የሚሆነውን የሚሸፍኑ ናቸው ብለናል። ዘንን flowering plants use other structure instead of flowers for their sexual reproduction. For instance, penis or gymnosperm plants use corn for their sexual mode of reproduction. እንግዲህ ምን መሰላችሁ እዚህ ላይ ነን ፍላወሪንግ ወይም ጂምኖስፐርም ፕላንት የምንላቸው ደግሞ ከፍላወር ይልቅ ምንን ይጠቀማሉ? ኮን የሚባል ፓርት አለ ለሴክሹዋል ሞድ ኦፍ ሪፕሮዳክሽን ማለት ነው። እሱን ይዛሉ። ኮን እንግዲህ የሜል እና የፊሜል ፓርት አለው። የፊሜሉ ኦቪል ይዟል ተቀደም እንደነገርኳችሁ ማለት ነው። የወንዱ ደግሞ ፖለን ይይዛል። ሁለቱ አንድ ላይ ሲገናኙ ፈርቲላይዜሽን ይፈጠርና ሲድ ያመርታሉ ማለት ነው መጨረሻ ላይ። እዚህ ላይ ኮንስት ኦፍ ጂምኖስፐርም ይለናል እዚህ ጋር እንደምታዩት። ስለዚህ ኮን ይሄንን ነው የሚመስለው ማለት ነው። ሌላው ፕላንት እንግዲህ በዋናነት በሁለት እዚህ ላይ ከፍሏቸዋል። ክላሲፊኬሽኑን ስናይ ነን ፍላወሪንግ ፕላንት እና ፍላወሪንግ ብለን እንከፍላቸዋለን። ነን ፍላወሪንግ ሞሰስ አለ፣ ፈርን አለ እና ጂምኖስፐርም። ጂምኖስፐርም ናቸው። ለምሳሌ ኮኒፈር የሚባል አለ። ኮኒፈር ወይም የሀበሻ ጽድ የምንለው። አሁን የሀበሻ ጽድ አይታችሁ ከሆነ ወይም ጽድ አበባ የለውም፣ አያብብም። ኦኬ። ስለዚህ በምንድን ነው ሊራባ የሚችለው ማለት ነው? ኮን በሚባለው ዘርፍ ማለት። ስለዚህ አባቢ ካልሆነ መራቢያ ክፍሉ ኮን ነው የሚባለው ማለት ነው ባጭሩ። ከፍላወሪንግ ፕላንት ደግሞ ለምሳሌ ኢኩሊፕተስ የሚባል አለ፣ ወይም እኛ ባህር ዛፍ የምንለው ማለት ነው። ባህር ዛፍ የማያውቅ አይኖርም መቼም፣ በጣም በስፋት ነው በሀገራችን ያለው። ሮዝ ፕላንት ወይም ጽጌረዳ አለ። እነሱ አባቢ ከሚባሉት የሚመደቡ እጽዋቶች ናቸው ማለት ነው። Do plants that live at different places differ? ኦኬ። አሁን በተለያየ ቦታ የሚኖሩ ፕላንቶች ይለያያሉ ብላችሁ ታስባላችሁ? እዚህ ጋር plants are found in all parts of the world in different number and type. They live in different climate, wet or dry place ሊሆን ይችላል፣ at different altitude in highland or lowland ሊሆን ይችላል, and on different soil type that may be sand, silt, clay, lava. ኦኬ። ስለዚህ ፕላንቶች እንግዲህ የሚኖሩበት የተለያየ ቦታ ነው። ከፍተኛ ቦታ ላይ ሊኖሩ ይችላሉ፣ ዝቅተኛ ቦታ ላይ ሊኖሩ ይችላሉ፣ ቀዝቃዛማ ቦታ፣ ሞቃታማ ቦታ፣ እርጥበት ቦታ ላይ ወይም ደረቅ ቦታ ላይ የተለያየ ቦታ ላይ ሊኖሩ ይችላሉ። ኢቭን አፈሩ አሸዋማ አፈር ሊሆን ይችላል፣ ለም አፈር ላይ ሊሆን ይችላል፣ ወይም ሸክላማ አፈር ላይ ሊሆን ይችላል ማለት ነው። የትኛውም ቦታ ይኖራሉ። Plants live in a particular place or habitat have a special features that allow them to live there. Okay? የሆነ የራሳቸው የሆነ ስፔሻል የሆነ ፊቸር አላቸው እዛ ቦታ ላይ ለመኖር የሚያስችላቸው ማለት ነው። ለምሳሌ ቀዝቃዛማ ቦታ ላይ የሚኖር ፕላንት እና ሞቃታማ ቦታ ላይ የሚኖር ፕላንት እኩል የሆነ ፊቸር አይኖረው፣ የተለያየ ፊቸር ነው የሚኖረው። ኦኬ። So features suitable for a given habitat might make it difficult for the plant to live in a different place. For instance, you not see cactus on the top of Rashdashin mountain, nor would you see tall trees in grassland ይለናል። አሁን እንግዲህ ማውንቴን ላይ እና ግራስላንድ ያለውን እያወዳደረ ነው ማለት ነው። እዚህ ጋር ተመልከቱ። አሁን እዚህ ጋር ምን መሰላችሁ የሚላችሁ ካክተስ የሚባለው ፕላንት ምናልባት ቁልቋል የሚባል የዛፍ አይነት ካወቃችሁ
ወይም በለስ የሚሉትም አሉ። ባጭሩ ቁልቋል ነው ትክክለኛ ስሙ። ቁልቋል እንግዲህ ራስ ዳሽን ተራራ አካባቢ ላይ አይታችሁ ላታውቁ ትችላላችሁ። ኦኬ። ወይም ደግሞ ግራስላንድ የሚባለው ኤሪያ ላይ ትላልቅ ዛፎችንም ላናይ እንችላለን። ያ ማለት ነው ግራስላንድ ለትላልቅ ቦታዎች ምቹ አይደለም። እንዲሁም እንደ ራስ ዳሽን አይነት ተራራ ላይ ደግሞ ለካኩተስ ወይም ለቁልቋል ምቹ አይደለም ማለት ነው። ኦኬ። ካኩተስ ምንድነው? succulent with much water plant with thick fleshy and spiny stem that live in dry place ይለናል። እንግዲህ ሰኪዩለንት የሚለው ብዛት ውሃ የመያዝ አቅም ያለው ፕላንት ማለት ነው። ለምሳሌ ልክ እንደ ቁልቋል በዋናነት ቁልቋል ብዛት ውሃ የመያዝ አቅም አለው። in addition that ሬት የሚባልም ሌላ አለ። ሬት የሚባልም ታውቁት ከሆናችሁ ደረቃማ ቦታዎች ላይ ነው ብዛት እነዚህ እጽዋቶች የሚገኙ። ለምሳሌ ቁልቋል ወደ ሰሜኑ የኢትዮጵያ ክፍል አካባቢ ይገኛል ማለት ነው። ሌላው ደግሞ ግራስላንድ a large area of land mainly covered with grasses and especially used for grazing. ኦኬ። ስለዚህ በሳር የተሸፈነ የላንድ ክፍል ነው ግራስላንድ የምንለው ማለት ነው። እንግዲህ ሰኪዩለንት ፕላንት ምንላቸው ለምሳሌ እነዚህን እዋቸው። እዚህ ጋር እንደምታዩት ቁልቋል አለ። እዚህ ጋር ደግሞ ሬት አለ። ሬትና ቁልቋልን በአንድ ላይ የያዘ ነው። ቁልቋሉ ምናልባት ብዙ እዚህ ጋር ላይ ይታያችሁ ይችላል። ቁልቋል ምን እንደሆነ የማታውቁ ሰዎች ካላችሁ ሬቱ ግን ግልጽ ነው ይታያል። ቁልቋል ማለት እንግዲህ የምታዩት ነው። ኦኬ። ወይም በለስ የምንለው ነገር በለስ የሚባልም ስም አለው። ስለዚህ ቁልቋል እንለዋለን። እነዚህ ምን ይባላሉ? ሰኪዩለንት ፕላንት ይባላሉ ማለት ነው። ግራስላንድ የምንለው ደግሞ ይሄን ይመስላል። አብዛኛው ቦታው በምን የተሸፈነ ነው? በግራስ የተሸፈነ ነው ማለት ነው። ለግራይዚንግ ነው የሚያገለግለው ወይም ለግጦሽ የሚያገለግል ነው ማለት ነው። So እዚህ ጋር ኤክሰርሳይዝ አለን፣ እሱን እንሰራለን። which of the following plants are useful in making household material? mosses, rose plant, fern, conifer። አሁን እንግዲህ ይሁት ለምሳሌ ቤታችን ላይ የምንጠቀምበት ፕላንት የትኛው ነው? በዋናነት ብዙ ጊዜ የምንጠቀምበት ሞሰስ ማለት የድንጋይ ሸበቶ ነው ብያቸዋለሁ። ድንጋይ ላይ የሚበቅል ነው። ምንም ጥቅም አይውልም እሱ። ቤታችን ላይ ምንም ነገር ልንጠቀምበት አንችልም። ሮዝ ፕላንትንም አበባውን ካልሆነ በስተቀር ያን ያህል ጥቅም አይውልልንም ቤት ሃውስ ሆልዲንግ ማቴሪያል ላይ። ፈርንን ብትወስዱት ከሞሰስ የተሻለ እጽዋት ነው እንጂ ለምንም ነገር አይውልም። ኮኒፈር ግን ጽድን ከወሰዳችሁ እጅግ በጣም አስፈላጊ የሆነ የፕላንት ዝርያ ነው ማለት ነው። ስለዚህ መልሳችን ኮኒፈር ወይም ጽድ ይሆናል ማለት ነው። ሁለተኛ ደግሞ ፕላንት ማቴሪያልስ can be used for preparing the textbook you are now using ይለናል። ቴክስት ቡክ ሲል እንግዲህ መጀመሪያ ላይ ፔፐር ለማዘጋጀት ያገለግላል ብለን ጠቅሰናል ማለት ነው የፕላንትን ጠቀሜታ ስናይ። ስለዚህ መጀመሪያው ትክክል ነው። as a direct food source ዳይሬክት ፉድ ሶርስ ሊሆን ይችላል። ለምሳሌ ግሬን ሊሆን ይችላል፣ ቬጅቴብል፣ ፍሩት እነሱን እንግዲህ ዳይሬክትሊ ለምግብነት እንጠቀማቸዋለን። የመልስ ይሆናል። ሲ for preparing chair ወንበር ለማዘጋጀት የተቀመጣችሁበት ወንበር የተሰራው ከእጽዋት ነው። ስለዚህ እሱ መልስ ይሆናል። ዲ ኦል ይለናል። መልሳችን ኦል ነው ማለት ነው። ሌላው ደግሞ types of plants in a given area can be affected by the type of climate, the elevation, the type of soil, all the above። መልሱ ሁሉም ነው የሚሆነው። አሁን ክላይሜቱ እንግዲህ የአየር ሁኔታው አፌክት ያደርገዋል። ኤሊቬሽኑ ደግሞ ዘር ሃይላንድ ነው ሎውላንድ ነው የሚለው ነገርም አፌክት ያደርገዋል። ሶይሉ ደግሞ ሳንድ ሊሆን ይችላል ወይም ላም ሶይል ሊሆን ይችላል፣ ክላይ ሶይል ሊሆን ይችላል። ስለዚህ እነዚህ ነገሮች አፌክት ያደርጉታል። ሁሉም መልስ ነው። አራተኛ a flower is a reproductive structure for mosses, fern, conifer, coffee plant ይለናል። ያ ማለት ነው ፍላወሪንግ ፕላንት እና ነን ፍላወሪንግ የሆኑትን መለየት ነው እዚህ ጋር። ሞሰስ ነን ፍላወሪንግ ስለሆነ ፍላወር የለውም። ፈርንም ነን ፍላወሪንግ ስለሆነ ፍላወር የለውም። ኮኒፈር ጽድ ነው፣ ነን ፍላወሪንግ ወይም ጂምኖስፐርም እንለዋለን፣ ፍላወር የለውም። ኮፊ ፕላንት ግን ቡናን ከወሰድ ነው አባቢ እጽዋት ስለሆነ መልሳችን ዲ ይሆናል ማለት ነው። አምስተኛ a mosses plant is commonly found in dry place, on sunlight exposed area, in water body, on shady area። ኦኬ ሞሰስ አሁን የት ነው የሚገኘው?
እንግዲህ ሞሰስ የሚገኘው እርጥበታማ ቦታ ላይ ነው ብለናል ላይ ስንመማር ማለት ነው። ድራይ ፕሌስ የሚለው ነገር መልሳችን አይሆንም፣ ምክንያቱም ዌት ፕሌስ ላይ ነው የሚገኛል ነው። ኦን ሰንላይት ኤክስፖዝድ ኤሪያ ለሰንላይት ኤክስፖዝድ የተደረገ ኤሪያ ከሆነ ድራይ ሊሆን ስለሚችል መልሳችን ሊሆን አይችልም። እዚህ ጋር ግን ኢን ዋተር በዲ እና ኦን ሼዲ ኤሪያ ይለናል። ጥላማ አካባቢ ላይ ቅድም እንዳየነው ጥላማ አካባቢ ላይ ነው አይደለም ያየነው። ስለዚህ ሞሰስ የሚገኘው ዋተር በዲዎች ላይ ወይም ባጭሩ ዌት የሆነ ቦታ እርጥበታማ ቦታ ላይ ነው የሚገኝ ማለት ነው። ሌላው ቶፒካችን ደግሞ ፍላወሪንግ ፕላንትስ So under this topic there is a general characteristics of flowering plants. What are the general characteristics of flowering plants? The flowering plants are the most common types of plant on the earth. ከላይ እንደጠቀስኩላችሁ 80% የሚሆነው የፕላንት ስፒሺስ ፍላወሪንግ ፕላንት እንደሆነ ተነጋግረናል። They make the largest proportion of all land plants and majority of all non-seedless plant. Okay? ስለዚህ ሲድ ፕላንት ማለት ዘር ያላቸው ዘር የሚያፈሩ ፕላንቶች ናቸው። እንግዲህ ፍላወሪንግ የሚባሉ ዘራቸው ደግሞ ከቨር የተደረገ ለምሳሌ ኮመን ኤግዛምፕል እንውሰድ። ባቄላን ብትወስዱ፣ አተርን ብትወስዱ ፍላወሪንግ ናቸው። ዘራቸውን ብታዩት በሆነ ሽፋን ተሸፍኗል። ለምሳሌ የባቄላ እሸትን ወስዳችሁ ብታዩት የባቄላ እሸት የተሸፈነ ነው። ኦኬ ፈልፍለን ነው ልንበላው የምንችል። ሽምብራን ብታዩ ሽምብራ ተፈልፍሎ ነው ሊበላ የሚችል። ስለዚህ ፍላወሪንግ ፕላንት የሆነ ሁሉ ምን አለው ማለት ነው? ከቨር አለው ማለት ነው ሲዳቸው። They are the only group of all plants that have flowers as their sexual reproductive structure. ስለዚህ ፍላወሪንግ ፕላንት ፍላወርን እንደ ሪፕሮዳክቲቭ ስትራክቸር ነው የሚጠቀሙበት። Flowers are a unique structure of those plants that ensured their dominance on the earth. ኦኬ እንግዲህ ፍላወር መኖሩ አሁን የፕላንት ዋና ክፍሎች የሚባሉት ፍላወር አለ፣ ስቲም አለ፣ ሩት አለ። ነገር ግን ፍላወሪንግ ፕላንት ላይ ፍላወር ዩኒክ ካራክተር ወይም ስትራክቸር ነው። ለምን? ፍላወሪንግ ፕላንቶችን ዶሚናንስ ኦን ዘ እርዝ እንዲያደርጋቸው ወይም የበላይ ሆነው እንዲቆዩ ያደረጋቸው በብዛት ማለት ነው። ብዛታቸው ተጠብቆ እንዲሆን ያደረጋቸው የእጽዋቱ ክፍል ፍላወር መኖሩ ነው። ዶሚናንት እንዲሆኑ ያደረጋቸው ነው የሚለን እዚህ ጋር። So flowering plants are also known as angiosperm ይባላሉ። ፍላወሪንግ which literally means hidden seeded plant ማለት ነው። hidden seeded ማለት ላይ መጀመሪያ እንደገለጽኩላችሁ ዘራቸው የተሸፈነ ነው። እንደ ኤግዛምፕል ባቄላን ወሰዱ ብያችኋለሁ። ባቄላ ካልተፈለፈለ በስተቀር የተሸፈነ ነው። ሽፋኑን ስትገልጹት እስከ 5-6 ባቄላዎችን ልታገኙ ትችላላችሁ፣ የባቄላ ዘሮችን ማለት ነው። ስለዚህ ሂድን ሲድድ ማለት ሲዱ የተሸፈነ ማለት ነው። አንጂኦስፐርም ማለት ኢኮኖሚካሊ they are important source of our food, wood, fire, shelter, fences, spice, beverage, clothes, fodders, days and medicine. እንግዲህ ለነዚህ ሁሉ አገልግሎቶች ይውላሉ ማለት ነው አንጂኦስፐርም የሚባሉት። They include about 352,000 different species. As a result, botanists considered them as the most abundant, varied family and economical plants ብለው ሰየሟቸው ማለት ነው። እንግዲህ ቦታኒስቶች ወይም ስለ ፕላንት የሚያጠኑ ሳይንቲስቶች ማለት ነው እነዚህን አንጂኦስፐርሞችን ወይም ፍላወሪንግ ፕላንቶችን ማለት ነው። Flowering plants or angiosperms are generally characterized as plants ብሎ ብዙ ካራክተሮች አሏቸው። የመጀመሪያው having flower special sexual reproductive structure ማለት ነው። ፍላወር እንግዲህ አንጂኦስፐርም ወይም ፍላወሪንግ ፕላንት ከሌሎች ፕላንቶች የሚለይበት የመጀመሪያው አበባ አለው። አበባው እንደ ሪፕሮዳክቲቭ ፓርት ነው የሚያገለግለው። have seeds and fruits. Their seeds are enclosed in fruit. ኦኬ ለምሳሌ የተሸፈነ ነው ስንል አሁንም እንደ ኤግዛምፕል የባቄላን እንትን መውሰድ ትችላላችሁ ብያለሁ። የተሸፈነ ነው። ወይም ደግሞ ምን ውሰዱት ሞር ግልጽ እንዲሆንላችሁ ብርቱካን ውሰዱት። ብርቱካንን ለምሳሌ ፍሬውና ዘሩን መለየት ትችላላችሁ። ኦኬ
ፍሬው ማለት ብርቱካኑ የምንገዛው ልንበላ የምንገዛው ቢጫው ነገር ሲሆን ዘር የምንለው ደግሞ ውስጥ ላይ በተስና በቃ እየፈለፈልን ወይም ውስጥ ላይ የምናገኛቸው ትናንሽ ነገሮች ማለት ናቸው። እነዛ ዘር ናቸው። ፍሬ የምንለው ደግሞ አጠቃላይ ትልቁን ፓርቲ የሚበላ ያዘውን ወይም በልጣጭ የተሸፈነውን ማለት ነው። having a unit fertilization system አለው flowering plant ከሆነ in addition to wind use different pollination agent ሌላ ከዊንድ በተጨማሪ ሌላ pollination agent ሊጠቀም ይችላል። pollination ማለት መሰላችሁ የወንዱና የሴቷ ዘር የሚገናኙበት ሲስተም ነው። ወይም እከበብናኝ ነው የሚባለው በአማርኛ እከበብናኝ ሁለቱ ዘሮች የሴትና የወንዷ ዘር የሚገናኙበት ወይ ምን ይባላል? ፖሊኔሽን ይባላል። ስለዚህ ፖሊኔሽን most of the time በንፋስ ሊካሄድ ይችላል። ያ ማለት ከወንዱ በንፋስ አማካኝነት ወደ ሴቷ። in addition to wind ግን ሌላ ሜተድ ወይም ሌላ ኤጀንት ይጠቀማል ፍላወሪንግ ፕላንት ላይ ይለናል ማለት ነው። ሌላው ደግሞ what are the main part of flowering plants? From your lesson of unit 2 you are aware of flowering plants has 3 major parts, namely the stem, leaf and root የሚል ነገር አይተናል። At maturity these plants will have an additional fourth component, the flower. ኦኬ አሁን እንግዲህ በፕላንት በዋናነት ፓርቶቹ ምንላቸው? ስቲም አለ፣ ሊፍ አለ፣ ሩት አለ። ኦኬ ስለዚህ አዳልት ደረጃ ላይ ሲደርስ ወይም ፕላንቱ ሲያድግና ሲመቸው ምን አዲሽናል የሆነ ፓርት ይመጣል? ፍላወር የተባለ ወይም አበባ የተባለ ፓርት ይመጣል ማለት ነው። These structures in turn may be organized as a reproductive and vegetative structure. The only sexual reproductive structure of flowering plant is flower. Okay, flower ነው እንግዲህ መራቢያው ማለት ነው። The stem, leaf and root make up the vegetation part of the plant. The stem, leaf, root make up the vegetative part of the plant. Commonly, the stem, the leaf and the flower are above ground part of the plant. እንግዲህ በዋናነት ከፕላንት ፓርቶች መካከል ስቲም የምንለው ወይም ግንዱ፣ ሊፍ አለ ቅጠሉ፣ እንዲሁም አበባው ከግራውንድ በላይ ሲሆን ሩቱ ደግሞ አንደርግራውንድ ላይ ይቀመጣል ማለት ነው። Okay, these parts of plant work together as keep the plant fixed at a given place. Erect above the ground, photosynthesis and reproduce. Okay, በዋናነት እንግዲህ እነዚህ ከግራውንድ በላይ ያሉት ማን ስቲም፣ ሊፍ እና ፍላወር ከግራውንድ በላይ ሆኖ ነው የሚሰሩት ስራቸውን። ኢሬክት ሆኖ እንዲቆም ያደርጋሉ። ፕላንቱን ፎቶሲንቴሲስ እንዲካሄድ ያደርጋሉ። እንዲሁም ሪፕሮዳክሽን እንዲካሄድ ያደርጋሉ ማለት ነው። The root is the underground part of plant. In fact, each of the structure has an important set of function. ሩቱን ደግሞ ብትወስዱ ግራውንድ ላይ ተቀምጦም እንደሚያደርገው ዝም ብሎ ቁጭ አይልም። ኢምፖርታንት የሚባሉ ማቴሪያሎችን ወደ ቀሪው የእጽዋት ክፍል ያስተላልፋል። ዋተር ሊሆን ይችላል በስሩ አማካኝነት፣ ማዕድናት ወይ ሚነራሎችን ሊሆን ይችላል። ኦኬ እነሱን ነገር ከአፈሩ እየለየ ወደ ፕላንቱ ያስገባል ማለት ነው። እንግዲህ ፕላንት አጠቃላይ ይህን ይመስላል። እዚህ ላይ the main part of flowering plant የሚባለው አንደርግራውንድ ላይ ምን አለ? ወይም ሩት ሲስተም ማለት ሩት አለ። ኦኬ ሩት አለ። ከዛ ምን አለ? ከሹት ሲስተም የሚባለው አበብ ግራውንድ ማለት ነው። ስቲም አለ ግንዱ ማለት ነው። ሊፍ ወይም ቅጠሉ አለ። እንዲሁም ከአዳልት በኋላ ደግሞ የሚመጣው ወይም የሆነ ፕላንት ካደገ በኋላ ሊመጣ የሚችለው ፍላወር የሚባል ሌላኛ ፓርት ይመጣል ማለት ነው። ስለዚህ ሹት ሲስተም እና ሩት ሲስተም የሚባል አለ። አንደርግራውንድ ሲስተም እና አበብ ግራውንድ ሲስተም ማለት ነው ባጭሩ። ሌላው what are the major function of root to plants? የሩት ጠቀሜታ ምንድን ነው? The root is one of the important part of plants that grows underground and fix it to the soil. እንግዲህ ስር የምንለው ወይም ሩት የምንለው ፓርት ምንድነው የሚያደርገው? ፕላንቱን ከአፈሩ ጋር ኮኔክት አድርጎ እዛ ላይ ፊክስ ሆኖ እንዲቀመጥ የሚያደርግ የእጽዋት ክፍል ነው።
The root not only attaches the plant into the soil, but it also absorbs water and minerals. እንደነገርኳችሁ እንግዲህ ዋተር እና ሚነራልን አብዞርብ እያደረገ ወደ ቀሪው የእጽዋት ክፍል ያስተላልፋል ማለት ነው። So the main function of the root of the plant includes የመጀመሪያው absorption of water and minerals from the surrounding. ዋተር እና ሚነራልን አብዞርብ ማድረግ አንዱ ስራ ነው። Attaching the plant to the ground and structurally support the plant. Okay, ከአፈሩ ጋር ወይም ከግራውንዱ ጋር አታች ማድረግም ደግሞ ሁለተኛ ስራው ነው። አራተኛው ደግሞ conducting absorbed waters and minerals to the upper ground part of the plant. ያ ማለት ኮንዳክት ማድረግ ልክ እንደ ማስተላለፊያነትም ሩቱን ይጠቀምበታል። ከግራውንዱ ላይ የተገኙትን ኢምፖርታንት ነገሮች ለምሳሌ ዋተር ቬሪ ኢምፖርታንት ፓርት ነው። እንዲሁም ሚነራሎች በጣም ወሳኝ ናቸው። በዋናነት ኤንፒኬ የሚባሉት ናይትሮጅን፣ ፎስፈረስ እንዲሁም ፖታሽ የሚባሉ ኤሌመንቶችንም ትራንስፈር ለማድረግ ያገለግላል ማለት ነው። መጨረሻ ላይ ደግሞ ለፉድ ስቶሬጅነትም ያገለግላል። ፉድንም እስሩ ላይ ስቶር ማድረግ ይቻላል። ለምሳሌ ድንችን ብትወስዱ ድንች የሚቀመጠው የት ላይ ነው? እስሩ ላይ ነው። ካሮትን ራሱ ብትወስዱ ካሮታውን ስሩን ነው የምንመገበው። ስለዚህ ፉድ ስቶሬጅነትም ያገለግላል ማለት ነው። እነዚህ የሩት ፋንክሽን ናቸው በአጠቃላይ። ሌላው ደግሞ what are the main external feature of the root? የሩት የራሱ የሆነ ፊቸር አለው። ኤክስተርናል ፊቸሮችስ ምን ምን ናቸው? The root system of the plant contain different parts. The main primary root, lateral root, root hair, root tip, root cap forms the root system. እንግዲህ root system የሚባሉትን ያዙት። ፕራይመሪ ሩት ወይም ሜን ሩት የሚባል አለ የመጀመሪያው። ላተራል ሩትስ የሚባል አለ። ሩት ሄር፣ ሩት ቲፕ፣ ሩት ካፕ። እነዚህ እንግዲህ ሁሎችም በአንድ ላይ ሆነው ሩት ሲስተምን ይፈጥሩልናል ማለት ነው። ሩት ሲስተም can be bigger than the plant they support. አሲዩም እዚህ ላይ እንግዲህ አስቡት የሩት ሲስተሙ ከዋናው ፕላንት ሊበልጥ ይችላል። በርዝመት ራሱ ረጅም ሊሆን ይችላል። ለምሳሌ አንድን ትልቅ ዛፍ ስር ብታዩት የማጠብቁት ቦታ ላይ ልታገኙ ትችላላችሁ ስሩን ማለት ነው፣ በጣም ረጅም ከመሆኑ የተነሳ። So the root system of the plant tends to grow in length and not width. Okay, in order to search for water and mineral. እንግዲህ ያን ያህል ቁመት የሚኖረው ወይም ከዋናው ፕላንት ሊረዝም የሚችለው ለምሳሌ ትልቅ ባህር ዛፍን ብትወስዱ ወይም ኢኩሊፕተስ ትሪን ብትወስዱ ስሩ በጣም ረጅም ነው። የረዘመበት ምክንያት ምንድነው? በጣም ኢምፖርታንት የሚባሉ ፓርቶችን ነገሮችን ለምሳሌ ዋተርን ሊሆን ይችላል ወይም ሚነራል ሊሆን ይችላል እሱን ለመፈለግ ነው ያን ያህል ርዝመት የሚኖረው ማለት ነው። ሶ ፓርቶች እንግዲህ እዚህ ጋር እንደምታዩት የሩት ነው ወይም ሩት ሲስተም እንለዋለን። ፕራይመሪ ሩት ይባላል ወይም ሜን ሩት። ሜን ሩት እንግዲህ ዋናው ሩት ነው። ከዛ በኋላ ምን አለን? ላተራል ሩትም ይባላል። ላተራል ሩት ማለት ከሜን ሩቱ ቀጥሎ የሚበቅል ማለት ነው። እንደ ብራንች ወይም እንደ ቅርንጫፍ ሆኖ የሚወጣ ማለት ነው። ላተራል ሩቱ ላይ ደግሞ ሌላ ሄር የመሰሉ ነገሮች አሉ። ሩት ሄር ይባላሉ። ሩት ሄር ዜን ምን ይባላል? ከሩት ሄር መጨረሻ ጫፍ አካባቢ ላይ ያለው ደግሞ ሩት ቲፕ ተብሎ ከሩት ቲፕ መጨረሻ ጫፏ ሩት ካፕ እንላታለን ማለት ነው። ሩት ካፕ፣ ሩት ቲፕ። እነዚህ ፓርቶች በአጠቃላይ በዋናነት ወደ ስንት ናቸው? ወደ 5 የሚደርሱ ፓርቶች የሩት ሲስተም ፓርት ናቸው ማለት ነው። ለምሳሌ እዚህ ላይ የኒት ካሮት የካሮት ፕላንት ነው። ሩት ሲስተሙን ይዩት። ኦኬ፣ እዚህ ጋርም ሌላ አለ የግራስ ማለት ነው። ልክ እንደዚህ ነው ማለት ነው። በቃ ሌላው ደግሞ what are the main root systems? The main root system ማለት ነው። Generally, there are two main kinds of root systems in plant, namely tip root system and the fibrous root system. In taproot system, a single central main root grows deep downward into the soil and lateral branches develop sidewise. እንግዲህ ሁለት አይነት ሩት ሲስተም አለ። ምን አይነት? ታፕ ሩት ሲስተም እና ፋይብረስ ሩት ሲስተም። እዚህ በስዕል ተመልከቱት። የመጀመሪያው ይሄ እንደምታዩት የካሮት
ታፕሩት ሲስተም ይባላል። ታፕሩት ሲስተም የኛው ደግሞ ፋይብረስ ሩት ሲስተም የተበታተነ እንትን ያለው ማለት ነው ስር ያለው እንደምታዩት አሁን ብራንችድ ነው በጣም እዚህ ላይ ግን አንድ ቀጥ ያለ ዋና ስር አለው ከዋናው ስር ላይ ደግሞ ሌሎች ምኖች አሉ ማለት ነው ቲፖች ሩት ቱፕ ምናምን የሚባሉ ነገሮች አሉ ማለት ነው ሌሎች ፓርቶች በጎን ይወጣሉ ይለናል ኦኬ so in this root system the main root is wider in diameter and the lateral roots are narrower እዩታውን የካሮትን እንደ ኤግዛምፕል መውሰድ ትችላላችሁ አሁን ሜን ሩት ማለት ፕራይመሪ ሩት ምንለው ዋናውን ነው ለምሳሌ የካሮትን ውሰዱት ላተራል ሩት ምንለው ደግሞ ብራንቹን ወይም ቅርንጫፉን ነው ስለዚህ ሜን ሩቱ በጣም ወፍራም ነው ኦኬ ወፍራም ነው አሚን ሜን ሩቱ ማለት ነው ላተራል ሩቶች ደግሞ ትናንሹ ነው በጎን ሳይድ ወይ የሚበቅሉ ናቸው በፋይብረስ ሩት ሲስተም ግን ሁሉም የተበታተኑ ናቸው የምናየው ይሆናል in fibrous root system is a type of root system which contain many smaller roots of similar diameter roots of core makes the best example of fibrous root system ኮርን ብትወስዱ ለምሳሌ የበቆሎን ስር የምታውቁት ከሆናችሁ ነቅላችሁ ብታውት በጣም የተበታተነ የስር ስርዓት ነው ያለው ሲሚላር ዲያሜትር ያላቸው ስሮች በትንትን ብለው ነው ያሉት ኦኬ በታፕሩት ሲስተም ደግሞ እንደ ኤግዛምፕል የካሮት ሩትን መውሰድ ትችላላችሁ ማለት ነው ስለዚህ ሁለት አይነት ሩት ሲስተሞች አሉ ታፕሩት ሲስተም እና ፋይብረስ ሩት ሲስተም ተብለው ለሁለት ይከፈላሉ ማለት ነው ሌላው ደግሞ what are the main internal features of the root አሁን ኤክስተርናሉን አይተናል አሁን ደግሞ ምኑን እናያለን ማለት ነው main internal featureውን እናያለን ማለት ነው all plant body parts the stem the leaf and the roots have similar internal features these parts of plants are made up of two major parts the external cover and the internal component okay ፓርቶች እንግዲህ ኤክስተርናል ከቨሩና ኢንተርናል ኮምፖነንት ተብለው ይከፈላሉ the main part of the plants are externally covered by the epidermis epidermisን እንግዲህ ከዚህ ቀደም እናውቀዋለን ስለ ፕላንት ሴል ስንወራ ከቨሩ ነው ለምሳሌ ሊፉ ላይ ያለው አፐር ኤፒደርሚስ እና ሎወር ኤፒደርሚስ የሚባል ነገር እንዳለ አይተናል ከቨሩ ባጭሩ ማለት ነው in addition the internal part of the root and stem is made up of different parts like the cortex የሚባል ነገር አለ the transport element and the pitch okay I mean pitch እንለዋለን እዚህ ላይ ወይም ፒት ማለት ነው ኦኬ ስለዚህ ኮርቴክስ የሚባል ነገር አለ ትራንስፖርት ኤሌመንት አለ ፒት የሚባል ነገር አለ ማለት ነው ፔዝ የሚባለው ነገር ኮመንሊ እንትን ላይ አይገኝም ሩት ሲስተም ላይ ብዙ ጊዜ አይገኝም ይለናል the transport component which is also known as vascular bundles ይባላሉ ለትራንስፖርቴሽን የሚያገለግሉ ሲስተሞች ናቸው ኮንቴን ዛይለም እና ፋይለም የሚባል ነገር አለ ዛይለም እና ፋይለም ኦኬ so the cortex and the pitch are located to the outside and inside of the transport component ማለት ነው የትራንስፖርት ኮምፖነንት ኢንተርናል እና ኤክስተርናል I mean outside እና inside ፓርት ላይ ይገኛሉ ማለት ነው እንግዲህ በዋናነት እንግዲህ ቫስኩላር ባንድል የሚባሉት ዛይለም እና ፋይለም ነው የያዙት ዛይለም እና ፋይለም እንግዲህ ማቴሪያሎችን ትራንስፖርት ለማድረግ ከፍተኛ ስራ ይሰራሉ ዛይለም ዴድ ሴል ያዘ ሲሆን ፋይለም ደግሞ ሊቪንግ ሴሎችን ይዟል ይለናል ዛይለም ዋተርንና ኒውትሪየንቶችን ትራንስፈር ያደርጋል እንዲሁም ፋይለም ደግሞ ዋተርና ኦርጋኒክ ማቴሪያሎችን ትራንስፈር ያደርጋል የሚል ነገር አለ ምናልባት በሰፊው ሌላ ርዕስ ላይ ካለ በሰፊው የምናየው ይሆናል ማለት ነው unlike parts of shoot system such as stem and the leaf the root is not exposed directly to sunlight okay shoot system ምንለው እንግዲህ upper ground ያለው ወይም above ground ማለት ነው above ground ያለው ፓርት shoot system እንለዋለን root system ግን ለፀሐይ የተጋለጠ አይደለም ይለናል thus it is external cover the epidermis is not covered by the waxy substance that is ምን ይባላል ማለት ነው ይሄ ኮቲክል the ምንለው ማለት ዋክሲ ሰብስታንስ ነው ኤፒደርሚሱን ከቨር ለማድረግ የሚጠቅም ነው
ያ ማለት ሹት ሲስተሙ ላይ ማለት ነው። እሱ የሚያገለግለው እንግዲህ ከሰንላይት ለመከላከል ነው። ስሩ ግን ሰንላይት ስለማያገኝ እሱ ፓርት የለውም ይለናል። The cuticle covers the main leaves and the stem epidermal layers in order to reduce the loss of water from the plant body. ከፕላንት በዲው ላይ ወይም ከእጽዋቱ ክፍል ላይ ውሃ እንዳይጠፋ ወይም ሎስ እንዳይሆን የሚከላከል ዋክሲ ሰብስታንስ ነው ማለት ነው ኩቲክል የሚባል። ሩት ሲስተሙ ግን ለፀሐይ የተጋለጠ ስላልሆነ ኩቲክል የሚባል ፓርት የለውም ይለናል ማለት ነው። The root is a part of plants which is found below the soil. As a result, it is not exposed to sunlight and it is not involved in the process of photosynthesis. Okay? አሁን እንግዲህ ስሮች ብዙ ጊዜ ለፎቶሲንቴሲስ ስራ ላይ አይሳተፉም። Okay? ምክንያቱም ፀሐይ ጋር ግንኙነት የላቸውም። The cells that make up the internal part of the root do not have chloroplast. Chloroplasts are a subcellular structure that contain the photosynthetic pigment like chlorophyll. እንግዲህ ስለ ክሎሮፊል፣ ስለ ክሎሮፕላስት፣ ስለ ፎቶሲንቴሲስ በተደጋጋሚ ብዙ ጊዜ አውርተናል። ፎቶሲንቴሲስ ፕሮሰሱ ነው። ክሎሮፕላስት የሰብሴሉላር ወይም ኦርጋኔል ማለት ነው፣ የአንድ ሴል ክፍል ነው። ክሎሮፊል የሚባል ግሪን ፒግመንትን ይዟል። ፎቶሲንቴሲስ ለማካሄድ የሚያገለግል ፓርት ነው። በዋናነት ቅጠል ላይ ነው ይሄ ነገር የሚካሄድ ይለናል። Unlike the roots, the stem and the leaf are the above ground part of the plant. Especially the cell that make up the leaf contain high number of chloroplasts because leaf ላይ ስለሆነ ፎቶሲንቴሲስ ፕሮሰስ የሚካሄደው leaf ላይ ከፍተኛ የሆነ ክሎሮፕላስት ኮንተንት አለ ይለናል ማለት ነው። ሌላው ደግሞ ሩትን ያክል ካየን ስቲም ምንድነው የሚለውን ነገር እናያለን። ስቲም What are the main function of stem to plants? The stem is a part of plants which is found above the ground or above the soil ማለት ነው። The stem together with the leaf and flower at the time of maturity ማለት ነው። ፍላወር የሚገኘው ከማቹሪቲ በኋላ ስለሆነ makes the upper shoot system of the plant። እንግዲህ ሶስቱ ባንድ ላይ ያ ማለት ግንዱ፣ ቅጠሉና አበባው ሹት ሲስተም የሚባለውን ሲስተም ይሰጡናል ማለት ነው። It is part of the plant that erects and keeps the whole plant body above the soil. There are many different ways to describe plants in a given environment. Okay? በተለያየ መንገድ ፕላንቶችን ኤክስፕረስ ልናደርጋቸው ወይም ዲስክራይብ ልናደርጋቸው እንችላለን። Based on softness or strength of the stem, there are two types of flowering plant. በዋናነት እንግዲህ ፍሎሪንግ ፕላንቶችን በሁለት ነው የምንከፍላቸው። ኦኬ ምን ይባላሉ? ሃርባከስ ወይም ነን ውዲ ማለት ነው። ኤንድ ውዲ ኦኬ ውዲ እና ነን ውዲ ብለን በሁለት እንከፍላቸዋለን። The main function of stem includes እንግዲህ ላይ ካስታወሳችሁ ከዚህ በፊት ፋንክሽን ኦፍ ሩትን አይተናል። ወደ 4-5 የሚደርሱ ፋንክሽኖችን አይተናል። አሁን ደግሞ የግንድን ወይም የስቲምን ጠቀሜታዎች እናያለን፣ ወይም ስራቸው ምንድነው የሚለውን ነገር እናያለን። የመጀመሪያው ትራንስፖርቲንግ ዋተር ኤንድ ሚነራል ፍሮም ዘ ሩት ቱ the other part of the plant። አሁን ከስሩ የተቀበለውን ወደ ሌላው ክፍል፣ ወደ ቅጠሉ ሊሆን ይችላል፣ ወደ አበባው ሊሆን ይችላል፣ የሚተላለፍ በግንዱ አማካኝነት ነው። ሁለተኛ erecting the plant above the ground and holds there so that it is receiving maximum sunlight። ስለዚህ ፕላንቱን ኢሬክት ለማድረግ ያገለግለናል በዋናነት ለኢሬክሽን። ቀጥሎ supporting above ground parts like leaves and flowers, even fruits። እነሱን ነገርም ሳፖርት ለማድረግ አሁን ግንዱ ከሌለ ፍሬው የለም፣ አበባው የለም፣ ቅጠሉ የለም ማለት ነው። ሌላው ደግሞ transporting photosynthetic products from the leaf to the other part of the plant። ያ ማለት ለምሳሌ ፎቶሲንቴሲስ ተካሄደ፣ የፕሮሰስ ተካሄደ፣ የምግብ ስራ ማለት ነው። ምግብ ከተሰራ በኋላ ስቶር ይደረጋል የሆነ ቦታ ላይ፣ አይዘር ፍላወሩ አካባቢ ላይ ሊሆን ይችላል ወይም ወደ ሩቱ ሊሆን ይችላል። ስለዚህ የተዘጋጀውን ቅጠሉ ላይ የተዘጋጀውን ምግብ ወደ ሩቱ ትራንስፖርት ለማድረግ ወይም ወደ ሌላ ወደ አበባው ሊሆን ይችላል ወደዛ ትራንስፖርት ለማድረግ ያገለግለናል። ሌላው ደግሞ providing the attachment of clean power plants ይለናል። እንደ አታችመንትም ያገለግላል ማለት ነው።
እዚህ ጋር እንግዲህ ውዲና ነኑዲ የሚባሉ ፕላንቶች እነዚህን ይመስላሉ። ውዲ ፕላንት እንግዲህ ይህን ነው የሚመስለው። ነኑዲ ማለት ደግሞ ይሄ ነው። ባጭሩ እንጨት ያለው እና የሌለው ማለት ነው። ኦኬ አሁን እዚህ ላይ እንደምታዩት ትልቅ የሆነ ግንድ ነው የምናገኝለት እዚህ ላይ ትልቅ እንጨት አለው ማለት ነው። እዚህ ግን እንደ ሳር አይነቶች ናቸው የምትዋቸው እንጨት ነገር የላቸውም። ኦኬ ስለዚህ በሁለት ይከፈላሉ ማለት ነው። ሌላው ደግሞ the leaves አሁን ሩትን አይተናል፣ ስቲምን አይተናል። አሁን ደግሞ ሊፍን እናያለን ማለት ነው። leaves are one of the parts of the shoot system which are found attached to the stem. They are part of plants which are flat and broad. As a result, they have a large surface area. ሊፍ የምንለው እንግዲህ ይሄ ነው ቅጠሉ ማለት ነው። ስለዚህ ሰፊ ነው፣ በጣም ብሮድ ነው። ኦኬ ላርጅ የሆነ ሰርፌስ ኤሪያ አለው ይለናል። ኦኬ thus the large part of the leaf is exposed to the environment and makes them suitable for their function being cytophotosynthesis. እንግዲህ ሰፊ መሆኑ ስትራክቸሩ ሰፊ መሆኑ ፋንክሽኑን በስነ ስርዓት እንዲያካሂድ ይረዳዋል። ኦኬ ከኤንቫይሮንመንቱ ላይ ለምሳሌ በቅጠሉ አማካኝነት አየር ሊጠቀም ይችላል። ያ ማለት ኢን ኤንድ አውት ጋርድ ሴል የሚባል አለ ሊፍ ሴል ላይ ኢን ኤንድ አውት ይሆናል። አየር ካርቦን ዳይኦክሳይድ ይገባል፣ ኦክሲጅን ይወጣል ከቅጠሉ። ስለዚህ ከኤንቫይሮንመንቱ ጋር በቀላሉ ተገናኘ ማለት ነው። ኢን አዲሽን ዛት ደግሞ ሰንላይትንም በቀላሉ መጠቀም ይችላል ማለት ነው ለፎቶሲንቴቲክ ፕሮሰስ። ኦኬ the most important function of leaf include የሚያደርጋቸው ምን ናቸው? carry out photosynthesis to make food. ይሄ መጀመሪያው ነው። ፎቶሲንቴሲስ የሚካሄድበት ቦታ እንግዲህ ቅጠል ነው። ጋዜስ ኤክስቼንጅ የሚካሄድበትም ቅጠል ነው። ጋዜስ አሁን የነገርኳችሁ ካርቦን ዳይኦክሳይድ ይገባል፣ ኦክሲጅን ይወጣል። ትራንስፓይሬሽን ይካሄዳል። ትራንስፓይሬሽን ማለት ዋተር ሉዝ የሚደረግ እንግዲህ በቅጠሉ አማካኝነት ነው። አሁን የሆነ ፕላንት ሊደርቅ የሚችለው ዋተሩን በቅጠሉ አማካኝነት ስለሚያጣ ነው። ቢኮዝ ላርጅ የሆነ ሰርፌስ ኤሪያ ስላለው እና ለፀሐይ እየተጋለጠ ስለሆነ ማለት ነው። ሌላው ደግሞ ስቶር ፉድን ስቶር ለማድረግም ያገለግላል። ቅጠል እንግዲህ የምግብ ማምረቻ ቦታም ስለሆነ ስቶርም ለማድረግ ያገለግላል ይለናል ማለት ነው። ሌላው ደግሞ what are the main part of leaves ፓርቶቹን እናያለን። commonly a leaf has blade or lamina የሚባል ፓርት አለው። the broader leaf part ማለት ነው እንግዲህ ብሌድ ወይም ላሚና የምንለው ማለት ነው። and the petoil የሚባል ፓርትም አለው ወይም leaf stalk ማለት ነው። that fixes it into the stem. ኦኬ ከስቲሙ ጋር የሚገናኘው ፓርት ነው እንግዲህ leaf stalk የምንለው ማለት። the petoil extends into the blade and branches into the veins. A leaf is made of tissue which are sandwiched between two tough layers, the upper and the lower epidermis. እንግዲህ ስለ ሊፍ ከዚህ ቀደም በሰፊው አይተናል። ዩኒት ላይ ይመስለኛል በዋናነት ኤፒደርሚስ፣ አፐር ኤፒደርሚስ እና ሎወር ኤፒደርሚስ የሚባል አለ። እንደ ፕሮቴክቲቭ ነው የሚያገለግለው፣ የሊፍ ሴሉን ለመከላከል ነው የሚያገለግለው ማለት ነው። the epidermis also secretes a waxy substance which is called cuticle. cuticle እንግዲህ ሩት ሲስተሙ ላይ የለም ብለን ቅድም ስንዋራ ነበረ። ኤፒደርሚሱ በዋክሲ ሰብስታንስ ተሸፍኗል። የዋክሲ ሰብስታንስ አገልግሎቱ ምንድነው? ዋተር ሉዝ እንዳይሆን የሚያገለግል ነው ማለት ነው። the epidermal layer protects the leaves from insects ሊሆን ይችላል and other pests. among the epidermal cells are pairs of sawage shaped guard cells. እነዚህ ጋርድ ሴሎች ደግሞ የሚያገለግሉት አየር እንዲገባና እንዲወጣ የሚከፈቱ ኦፕን ኤንድ ክሎዝ የሚሆኑ ፓርቶች ናቸው ማለት ነው፣ ጋርድ ሴል የሚባሉት ማለት ነው። each pair of guard cells form a pore which is called stoma ይባላል ወይም ስቶማታ ይባላል ፕሉራል ሲሆን ስቶማ ወይም ስቶማታ። gas enters and exists the leaf through the stomata. ኦኬ እንግዲህ ጋርድ ሴል ምን ይዟል? ስቶማታን ይዟል። ስቶማታ ላይ አየር ይገባል ይወጣል።
የሚወጣው ማን ነው? ኦክሲጅን ነው። የሚገባው ማን ነው? ካርበን ዳይኦክሳይድ። በእኛ በሰዎች ተቃራኒ ማለት ነው። እኛ ሰዎች የምናስገባው ወይም አኒማልስ የምናስገባው ምን ነው? ኦክሲጅን እናስገባለን፣ የተቃጠለ ካርበን ዳይኦክሳይድን ደግሞ እናስወጣለን። ፕላንቶች ደግሞ የኛን ተቃራኒ ነው የሚያደርጉት ማለት ነው። ሌላው ደግሞ most food production takes place in cells called ሙሴፍል ቲሹ ይባላል። ሙሴፍል ቲሹ እንግዲህ ሜሶፊል ቲሹ የሚባለው ክሎሮፊል ፒግመንትን የያዘ ነው። ክሎሮፊል ፒግመንት ደግሞ ፎቶሲንቴሲስን ለማካሄድ ወይም የፀሐይ ብርሃንን አብዞርብ ሊያደርግ የሚችል የሴል ክፍል ነው ማለት ነው። የፕላንት ሴል ክፍል ነው ማለት ነው። እዚህ ጋር ሰው እንግዲህ ፕላንት ሊፍ ይሄን ይመስላል። ስቲም አለ መጀመሪያ ስቲም፣ ከዛ ከስቲሙ ላይ ነው ቅጠሉ የሚበቅለው። ስለዚህ ሊፍ ስታክ የምንለው ወይም ፒቶይል የምንለው በቅጠሉና በግንዱ መካከል ኮኔክት ሊያደርግ የሚችል ግንድ የመሰለ ነገር ነው። ኦኬ። ከዛ ሚድሪፕ የሚባል ፓርት አለ። ሚድሪፕ ማለት መሃል ላይ ያለው የቅጠሉ ላይ ስር የመሰለ ነገር መሃሉ ላይ ያለው ማለት ነው። ቬን የሚባለው ደግሞ ከዋናው ክፍል ልክ እንደ ስር አድርጋችሁ ቁጠሩት። ለምሳሌ የሩት ሲስተም አይነት ነው የሚመስል እንደምታዩት ብራንቾቹ። ስለዚህ ቬን ማለት ላተራል ሩት እንዳልነው ማለት ነው በሩት ሲስተም ልክ እንደዛ አይነት። ዜን ጫፎቹ ደግሞ ምን ይባላሉ? ብሊድ ይባላሉ ማለት ነው እነዚህ ጫፎች። ወደ ሴሉ ስንመጣ ደግሞ ኢንተርናል ስትራክቸሩ ማለት ነው ባጭሩ ምን አለን? ጋርድ ሴል አለን። ጋርድ ሴል ላይ ስቶማታ አለ። ስቶማታ ደግሞ ጋዝ ኤክስቼንጅ የሚካሄድበት ነው። ዋክሲ የሚባል ፓርት አለ። ዋክሲ ኩቲክል የምንለው ማለት ነው። ኦኬ። ሌላ ደግሞ ምን አለን? ቫይን ወይም ቫስኩላር በንድል አለ። ቫስኩላር በንድል እንግዲህ ለትራንስፖርቴሽን ሲስተም የሚያገለግል ነው። ላወር ኢፒደርሚስ አለ። አሁንም ዋክሲ የሰርክል የሚባል አለ ወይም ኩቲክል የምንለው ማለት ነው። ከላይም ከታችም ማለት ነው። ዜን ሚሶፊል የሚባል ነገር አለ። ፎቶሲንቴቲክ የሚካሄድበት ፓርት ነው። እዚህ ላይ ጋርድ ሴሉ ላይ አየር ይወጣል ይገባል። ያ ማለት ካርበን ዳይኦክሳይድ ይገባል፣ ኦክሲጅን ይወጣል። ዳይሬክሽኑ እንደምታዩት ማለት ነው። ስለዚህ ኢንተርናል ስትራክቸር ኦፍ ዘ ሊፍ ይህንን ይመስላል ማለት ነው። ሌላው ደግሞ ሞኖኮተሊደን ኤንድ ዳይኮተሊደን የሚባል ነገር አለ። ሞኖኮተሊደን ኤንድ ዳይኮተሊደን what are the two major groups of flowering plant? The two main groups of flowering plants are the monocot and dicot. Both have a flower as their reproductive organ. ኦኬ። ሞኖኮት እና ዳይኮት እንግዲህ አንድ ክክ ያለውና ባለ ሁለት ክክ ነው ብዬ ኢንትሮዳክሽን ፓርት ላይ አይተነዋል። ስለዚህ በዋናነት ፕላንቶች ፍሎሪንግ ፕላንቶች የሚከፈሉበት ሞኖኮት እና ዳይኮት ተብለው ነው። Actually, the name monocot and dicot refers to the number of cotyledon or food storage structure in the seed. There are two cotyledons in dicot and only one cotyledon in monocot. Naturally, the number of dicot about 170,000 different species አለው እንግዲህ ዳይኮት የሚባለው ማለት ነው። ያ ማለት ዳይኮቱ ሰፊ ክፍል ይይዛል ማለት ነው። and more in the environment than the number of monocot which is about 65,000 different species. እንግዲህ most of the time ብዙውን species የሚይዘው ዳይኮቱ ነው ማለት ነው። It's because of this that we commonly come across a dicot plants than monocot. በዋናነት እንግዲህ ብዛት ፕላንቶችን የምናገኝ ፍሎሪንግ ፕላንት ሆኖ በብዛት የምናገኛቸው ዳይኮቶችን ነው ማለት ነው። But remember that grasses including edible one ለምሳሌ ጤፍን መውሰድ ትችላላችሁ። ባርሊ፣ ዌት ኤንድ ማይዝ are ምንድን ናቸው? ሞኖኮት ናቸው። ጤፍን ብትወስዷት አንድ ክክ ብቻ ነው ያላት። ባርሊ ገብስ ማለት ነው። እሱን ብንወስደው ራሱ አንድ እንትን ያለው አንድ ክክ ነው ያለው ዘሩን ብናየው። ስንዴም እንደዛው፣ በቆሎም እንደዛው። ግን ባቄላን ብትወስዱ፣ አተርን ብትወስዱ፣ ምስርን ብትወስዱ ዳይኮት ነው። Monocot or monocotyledon and the dicotyledons are two groups of flowering plants that share many features like having flower as their sexual reproductive structure, seed, fruit, and the vegetative body part. Vegetative body part ማለት ባጭሩ ከፍላወር ውጭ የሆነው ክፍል ማለት ያ ማለት
ስቲሙ ሊፉ እና ሩቱን ይይዛል። ስለዚህ እነዚህ አጠቃላይ የሁለቱም ኮመን ፊቸሮች ናቸው የሞኖኮትም የዳይኮትም ማለት ነው። what is the difference what are the difference between monocot እና dicot ልዩነቱስ ምንድነው? in addition to the number of cotyledon they have in their seed, the monocot and dicot differ in many aspects. Example of dicot plants includes most flowering plants, all of the common shrubs, most common vegetables, wheat, sunflower, Venus, flytrap, beans and peas. እነዚህ እንግዲህ የዳይኮት ምሳሌዎች ናቸው። Example of monocot species includes wheat, corn, rice, barley, all grasses and palms. እኔ ደግሞ ከሞኖኮት ይመደባሉ። አሁን በጥያቄ እንዴት ነው የምትጠየቁ? which one of the following flowering plants is monocot ተብሎ ሊጠየቅ ይችላል። which one of the following plants is grouped under dicotyledon plants ተብሎም ሊጠየቅ ይችላል። ስለዚህ ዲፈረንሳቸው በቴብል ተቀምጧል ይለናል። እዚህ ጋር እንግዲህ ሊፍ ቬኔሽን የሚባል አለ። አሁን እንግዲህ የሞኖኮት እና የዳይኮት ቅጠል የተለያየ ነው። ፓራራል ቬኔሽን ነው ያለው እዚህ ላይ ፓራራል ቬኔሽን፣ እዚህ ደግሞ ኔት ቬኔሽን ይላል። ቬኔሽን ማለት ነው መሰላችሁ? እንግዲህ ቅጠሉን ይዩት ስትራክቸሩን፣ እዚህ ላይ ቀጥታ የሚያልፍ አንድ ሜን ፓርት አለ። ከዚህ ላይ ብራንቾች ይወጣሉ። ብራንቾች ጫፍ ደግሞ እንደዚህ አይነት ጫፍ አለ ወይም ብሊድ ያልነው ቅድም ላይ ማለት ነው። ፓርቶችን ወደ ይመለስ ብላችሁ ማየት ትችላላችሁ። ይሄ ምንድነው? እንደዚህ ከዚህ ነው የወጣው ከጎኑ ላይ ከመሃሉ ላይ ብራንች እየሆኑ ነው የወጡት። እዚህ ግን ፓራራል ለምሳሌ ምንም መውሰድ ትችላላችሁ። የበቆሎ ቅጠልን መውሰድ ትችላላችሁ። የጤፍ ቅጠልን፣ የስንዴ ቅጠልን፣ የገብስ ቅጠልን መውሰድ ትችላላችሁ። ኦኬ ለምን? ለሞኖኮት አስተውሉ። ለዳይኮት ደግሞ ለምሳሌ የአተር ቅጠልን ብትወስዱ፣ የባቄላ ቅጠልን ብትወስዱ፣ የምስር ቅጠልን ብትወስዱ እንደዚህ አይነት ነው ስትራክቸሩ። ኔት ቬኔሽን ነው፣ የፓራራል ቬኔሽን ነው። ዲፈረንሱን መያዝ አለባችሁ። ፍላወር ፓርቶችን ብትወስዱ ደግሞ ፍላወር ፓርትስ ኢን ስሪስ ይላል። ኢን ስሪስ ማለት እንግዲህ የመጀመሪያዋ ክፍል እነዚህ ክፍሎች አሉ ሶስቱ። አሁንም ከላይ ደግሞ ሌላ ክፍል አለ። አሁንም ሶስተኛ ደግሞ ሌላ ክፍል አለ። ሶስት ላየር አለው ማለት ነው የሞኖኮት። ዳይኮት ደግሞ ፍላወር ፓርትስ 4 or 5 ሊሆን ይችላል። 1 2 3 4 5 እንደዚህ አይነት ፓርት አለው ማለት ነው። ነምበር ኦፍ ሲድስ ኮታሊደን 1 ኮታሊደን እና 2 ኮታሊደን አያችሁ። አሁን እዚህ ላይ ባለ 1 ነው፣ እዚህ ጋር ደግሞ ባለ 2 ትክክ ነው። አሁን ሞር ግልጽ እንዲሆንላችሁ ለምሳሌ የበቆሎን ዘር እና የባቄላን ዘር አንድ ላይ አድርጋችሁ ብታዩት ባቄላን ለሁለት ስትሰነጥቁት 2 ክፍሎች አሉት። ኦኬ ባቄላ ዘሩን ወስዳችሁ የዘሩ ደግሞ የራሱ የሆነ ከቨር አለው። ዘሩ አንዷ ዘር ብቻ ማለት ነው። ስለዚህ እሷን ስትፈረቋት ክክ 2 ክኮች ይወጣሉ ማለት ነው። ቫስኩላር ኮምፖነንት አሬንጅመንት ደግሞ ስናይ የሞኖኮቱ ዲስትሪቢዩትድ የሆነ ነው። ዲስትሪቢዩትድ የሆነ እንደምታዩት እዚህ ላይ በየቦታው ነው ያለው ቫስኩላር ሲስተሙ፣ ያ ማለት ትራንስፖርቴሽን ሲስተሙ። የዳይኮት ግን አሬንጅድ ኢን ሰርክል በሰርኩላር ወይ ነው አሬንጅ የተደረገ ማለት ነው። እነዚህ the main difference between ሞኖኮት እና ዳይኮት የምንላቸው ነገሮች ናቸው ማለት ነው። ሌላው ደግሞ what are the difference between seeds of monocot and dicot? Seeds of monocotyledon and dicotyledon plants have 1 cotyledon and 2 cotyledon respectively. ከላይ ያየነው ነው በቴብል። ሞኖኮት ከሆነ 1 ኮታሊደን አለው፣ ዳይኮት ከሆነ ደግሞ 2 ኮታሊደን አለው ማለት ነው። A cotyledon contains stored foods and serves as a food reservoir እንደ ምግብ ማከማቻነት ነው የሚያገለግለው ማለት ነው። ይህን ይመስላል ማለት ነው እንግዲህ የዛሬው ክላስ። እስካሁን ድረስ ስለ ፍላወሪንግ እና ነን ፍላወሪንግ ፕላንት ስናይ ነበረ። በዋናነት ደግሞ ስለ ፍላወሪንግ ፕላንት፣ ታይፕስ ኦፍ ፍላወሪንግ ፕላንት፣ የፕላንት ፓርቶች ምን ናቸው የሚሉ ፋንክሽኖች፣ ለምሳሌ የፍላወር ፋንክሽን፣ የሩት ፋንክሽን፣ የስቲም ፋንክሽን ምን እንደሆነ በደንብ ስናይ ነበረ ማለት ነው። አይሚን ስለ ፍላወር በእርግጥ ወደፊት ነው የምናይ ይቀጣ። በዋናነት ያየነው ስለ ስቲም፣ ስለ ሩት ፓርቶች ነው፣ አገልግሎታቸው ፋንክሽኖችን ነው ስናይ የቆየን ማለት ነው።
ወደፊት ደግሞ ከሪፕሮዳክሽን ጀምረን ሪፕሮዳክሽን ፍላወሪንግ ፕላንት ከሚለው ጀምረን ማለት ነው እስከ መጨረሻው ድረስ በክፍል 2 የምናይ ይሆናል ማለት ነው። ቪዲዮውን እስከ መጨረሻው ድረስ ስላያችሁት እጅግ አድርጌ አመሰግናለሁ። በሌላ ክፍል እስከምንገናኝ ድረስ መልካም ጊዜ እየተመኘው ለቻናሉ አዲስ ከሆናችሁ ግን ላይክ ሰብስክራይብ ማድረጋችሁን እንዳትረሱ። በድጋሚ በሌላ ጊዜ እስከምንገናኝ ድረስ መልካም ሁሉ ተመኘውላችሁ። ባይ ባይ።